ወቅት ኢትዮጵያ ውስጥ በብዛት የሱስ መልክ ችግር የሆነ ያለው መጠጥ አንዱ ነው። ጫት፣ ሲጋራ በተለይ ደግሞ ወጣቶችን በሚመለከት ካናቢስ ወጣቶቹ ዊድ ብለው የሚጠሩት ማሪዋና ወይም ሐሺሽ ብለን ህዝቡ የሚጠራው ቅጠል በከፍተኛ ደረጃ የጤና ችግር የሆነ ነው። ማለት ህይወት ከቤተሰቦች ጋር አለያይቶ የነበረ ባይፖላርና እንትን አዲክሽን ሰብስታንስ አቢዩዝ ማለት ጫት፣ ሲጋራ እና ዊድ። ሰላም የአዲስ ህይወት ፕሮግራም ተከታታዮች፣ የዛሬ ዘገባዬ የሚያጠነጥነው በሱሰኝነት ላይ ነው። መቼም በየቤቱ ወይ በጎረቤት ወይ በምናቃቸው ሰዎች በሱስ የተጠመዱ ሰዎች ሊያጋጥሙን ይችላሉ። በተለይ ደግሞ ቤተሰብ ልጆቻቸው ሱስ ውስጥ በሚገቡበት ጊዜ እንዴት አድርገው ከልጆቻቸው ጋር መምከር እንደገና ወደኋላ መመለስ ይቻላል የሚለው ቅጣት ነው የሚሻለው፣ በፍቅር ማናገር ነው? እነዚህን የመሳሰሉ ጉዳዮችን በዛሬ ፕሮግራም የማነሳ ይሆናል። የምገኘውም በዚሁ ከሱስ ጋር ተያይዞ ለማገገም ማዕከል ውስጥ የገቡ ሰዎች ጋር ነው ማለት ነው። ዛሬ ይህን ነው የማቀርብላችሁ። ቆይታችሁን ከአዲስ ህይወት ጋር አድርጉ። ባይፖላርና እንትን አዲክሽን ሰብስታንስ አቢዩዝ ማለት ነው። ጫት፣ ሲጋራ እና ዊድ። ያው እንቅልፍ ከእነሱ ውጭ እንቅልፍ አይወስደኝም፣ እነሱን ጋር አልጠቀምኩ። ማንበብም ያው ከማንበብ ጋርም ተያይዞ ያው እነሱን ካልተጠቀምኩ ለማንበብ ይቸገራል። በፊት ገራጅ ሰራ ነበረ። ገራጅ ቤት ውስጥ ነው የለመድኩት እኔ። እና ገራጅ ውስጥ እየሰራሁ ላላክ ነበረ ጫት ግዛ ተብዬ። ትላልቆቹ ስልኩን ጫት ገዛለሁ፣ እነሱ የቃሙትን አንስቼ ቅም ነበረ። በሰዓቱ ላይ እያነሳሁ ቅም ነበር። ስር በዛው ለመድኩኝ። የምሰጠኝን ሳንቲም ወደ ጫት እያረኩ ወደ ሲጋራ እያረኩኝ ሱስ ለመርኩ ማለት ነው። ከዛ በኋላ ነው ሱስ ለምጄ አሁን እዚህ ደረጃ ደርሼ፣ በቃ ወደ መጥፎ ደረጃ ደርሼ ነበርኩኝ። አሁን ደግሞ ወደ ራሴ እየተመለስኩ ነው ማለት ነው። ማለት ህይወቴ ከቤተሰቦች ጋር አለያይቶ ነበረ። በጣም ብዙ ቦታ ጥሎ ነበረ፣ ወደ አውላ ጎዳና ላይ ጥሎ ነበረ። መጨረሻ ላይ በቃ የራሴን ሁኔታ አላማ ውስጥ ስገባ ለምን ራሴን አልመልሰውም የሚለውን ሀሳብ ይዤ ነው ወደዚህ የወጣሁት ማለት ነው። የትኛውም ሱስ አምጪ እጽ የሚሰራው በስነ አእምሮ ላይ ነው። ቢሄቪየር ኦልተሪንግ ሰብስተንስ ነው የሚባሉት፣ ባህሪ ቀያሪ ማለት ነው። ባህሪ ሲቀየር ሰዎች የየዕለት ተግባራቸውን ማከናወን ያቅታቸዋል። ምክንያቱም ሰው በጤነኛ አእምሮው የሚያከናውነውን ነገር እንዳያከናውን በሰውየው ላይ ተጽዕኖ የማሳደር አቅም አለው ሱስ። ምክንያቱም የሚሰራው በሰው አእምሮ ላይ ነው። የሰው አእምሮ ደግሞ ስራው ማሰብ፣ ማሰላሰል፣ ማገናዘብ፣ ውሳኔ መስጠት በመሆኑ እነዚህን ሱስ አምጪ ነገሮችን በሚወስድበት ጊዜ እነዚህን በአግባቡ ማከናወን ያቅተውና የዕለት ተግባራቱን ኃላፊነቱን አማካይ የሆነ የሰው ልጅ በዕለት ማከናወን የሚገባውን ነገር ማከናወን ሲያቅተው ይህም እየተደጋገመ በሚወሰድበት ጊዜ ልማድ ሆኖ ጥገኛ እስከ መሆን ድረስ ያደርሳል። አንድ ሰው በእነዚህ ነገሮች ላይ ጥገኛ በሚሆንበት ጊዜ የዕለት ተግባሩን ተማሪ ከሆነ ትምህርቱን በትክክል መማር ያቅተዋል። ሰራተኛ ከሆነ ስራውን በሰዓቱ ሄዶ ሰርቶ በሙሉ አቅሙና ጉልበቱ ሰርቶ ህብረተሰቡን ማገልገል ያቅተዋል። ሱሰኛ መሆን ብዙ ነገርን ያስከፍላል። የቤተሰብ የማህበራዊ ግንኙነት እንዲሁም ኢኮኖሚያዊ አቅምን ይፈታተናል። ሱሰኛ የሆነ ሰው ባላስፈላጊ ሁኔታ ገንዘብ ያባክናል። የጫት የመጠጥ እንዲሁም የሲጋራ ሱሰኛ ነበርኩ፣ እሱም ብዙ አስከፍሎኛል ይላል። እናም አሁን ላይ ቁጭ ብሎ ሲያስብ የሚቆጨው ነገር ያጠፋው ገንዘብ እንደሆነ ይናገራል። እብን አሁን ለጫት እስከ 150 ብር እስከ 200 ብር አወጣለሁ። ለሲጋራ 80-60 ብር አወጣለሁ። ለመጠጥ ደግሞ 300-400 ብር አይበቃኝም። ያንንም ደግሞ ከሰውም እየተበደርኩ ምን እያልኩ የተጠቀምኩ ማለት ነው። ገብቶሻል? ደሞዜ እስከምደርስ ማለት ነው። እሱ ሳንሰኝ ሳቅተኝ ቤተሰቦቼ ላለመረበሽ ብዬ ጠፍቼ ሁላ ጎዳና ላይ ወጥቼ ነበርኩ። አሁን ግን እግዚአብሔር ይመስገን ይኸው ሕክምና ላይ ነው ያለሁት፣ ጥሩ ደረጃ ላይ ነው ያለሁት። ያው በሁሉም አቅጣጫ ነው
አንደኛ ጭንቅላት ትጎዳለልኛል፣ ሁለተኛ ራስህንም ትጎዳለክ። በብዙ መልክ ነው የምናገሩኝ። እና አንደኛ ራስህን አታሳድግም ይባላል። ራስህን አታሳድግም፣ ለራስ ብር ይዘህ እንኳን ማደግ አትችልም ይሉኛል። እና ብር ደግሞ ከያዝኩኝ እኔ እጄ ላይ አይቆይም። አየር ባየር ነው ጣጣጣ። ለምን 10,000 ብር እጄ ላይ አይኖርም? ወደውኑ አጥፍቻት ብሯን አጥፍቼ እጄ ክሬዲት የምቀበለው። እና በጣም ገርም ነገር ነው። ሱስ ማለት በጣም ከባድ ነው። ከባድነቱም ደግሞ ልወጣው እዚህ ገብቻለሁ ማለት ነው። ከስራ ጋር ተያይዞ እንዳልኩሽ ነው፣ ሁሌ ትሰራለሁ፣ ግን ያው የምሰራውን ነገር በጠቅላላ ማውለው እዛው ከሰርኩሌሽን የሆነ ላይፍ ነው የምኖረው። ወር ይመጣል፣ ወር ሲመጣ ያው የሰራሁት ሙሉን እዛ ላይ አውለዋለሁ። እና በቃ አንድ አይነት ላይፍ ሆነ የምኖረው። እና ለመውጣት በጣም ፍላጎት ነበረኝ፣ ያው እድሉን እስካገኝ ማለት ነው። አሁን እድሉ መጥቷል ማለት ነው። ብር ሳይኖረኝ ስቀር የማውቃቸው ጫት ቤቶች አሉ፣ ደንበኞቼ ሱቅ አለ፣ ቀጥታ እዛ ሄድና በደር ነበር። እስከ 3,000 ብር ተበደር ያለው ጫታውን ማለት ነው። ግን ስራ ሰራ ከፍላቸዋለሁ። አንድ ብር ልብሴን አልገዛም። በቃ ከዛው ላይ ከተበደርኩት ግማሹን ሰጥቼ ግማሹን ነው ልብስ የምገዛበት። እንደዛ ነበረ ጉዳዩ። ያለው የሱስ ጉዳይ በጣም አስቸጋሪ ነው። ወጣቱ በተለይ እንደኔ ተመክሮ ወስቶ